ጀምሮ ታሳጥቶ በጋራ የማድረግና በተለይ ደግሞ እነሱ አቻው ሲሄድ ይጠቅመናል ስለሚያስቡ ለዛ ነው ጨዋታ የሚያደርጉት ብዬ አስባለሁ። ሱዳኖች ይህንን ጨዋታ ውጤት ይዘው ለመውጣት ዛሬ አይደለም እንቅስቃሴ ጀመሩት። ታስታውሳለህ፣ ሱዳን ምን ላይ እንዳለች እያወቀ ኢትዮጵያ ውስጥ ያለ መረጋጋት አለ በማድረግ ላይ ይገኛሉ። ቢኒያም ኳሱን አሻንቷል። የመጀመሪያውን ጎል አስቆጥሯል። እጅግ በጣም የሚገርም ነው። ቸርነት ጉግሳ ከቢኒያም በላይ የተሳመውን ኳስ ደጋፊዎቻችን ለቅዱስ ጊዮርጊስ እያጨበጨቡ ይገኛሉ። ኳሱ አሻንቷል። ምኞት ኳሱ ደርሶት ነበረ፣ ተረጋግቶ አልቻለም። የእጁን ወራ ለአድማዊ ለሄኖክ ወርውሮለታል። ሄኖክ አሁንም ኳሷን ለበረከት በረከት ቅጣት ተሰጥቶበት ነበር። ዳኛው ጨዋታውን ቀጥሉ ብሏል። ኳሱ ረዘም ብሎ በመሄዱ ቻርልስ ሉካጎ ደርሶባት ቻርልስ ለረመዳን ኳሱን ሰጥቶታል። ረመዳን ለአጎር ሁለቱ መጣ በረኛ የተፋው ኳስ ቻርልስ ጉግዛ ለራሱና ለክለቡ ሁለተኛው ጎል አስቆጥሯል። ጨዋታው ተጀመረ። 29ኛው ደቂቃ ላይ ቻርልስ ጉግዛ ለቅዱስ ጊዮርጊስ ሁለተኛውን ጎል አስቆጥሯል። እጅግ በጣም ቲሙ ውጡና ተጫወቱ ሲል ሲያስቸግር የነበረው ይህ ተቀይሮ እየወጣ የሚገኙ 10 ቁጥር ተጫዋቾቻቸው ነው። በነገራችን ላይ አድርገዋል ሙሉ ደቂቃዎቻቸው ከሱ አጠገብ ሳይሉ የጨርሷል። አሁን ተቀይሮ የገባው ተጫዋች የፊት አጥቂ ነው። እንግዲህ እነሱም በአራት ደቂቃዎች ጭምር ለማግባት ወደፊት መጫን ጀምረዋል። ካሴ ቀደም ሲል ያልኩ ነው። በጣም ከባድ ኳስ የመጀመሪያውን ጎል አስቆጥሯል። ለመልስ ጨዋታ የተሻለ ነገር ይጠበቅባቸዋል። አሁንም 34 ቁጥራቸው በጣም እየነበሰ ቻርልስ ሉካጎ የማዘን ምት አግኝተዋል። እጅግ ከባድ ሙከራ ነበረ። የሱዳኑ የቢጫ ካርድ መዘውበታል። አሁንም ተረጋግተን መጫወት ይህንን ጨዋታ በስኬት ለማጠናቀቅ እጅግ ወሳኝ ነው።